አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህ ዘወትር የማቀርብላችሁ የአኢሻ ቢንት አቡበክር ስዲቅ ታሪክን ሁለተኛ ክፍልን ይዤላችሁ ቀርብ ያለሁኝ፣ አብራችሁን ቆዩ። እንግዲህ ሁለተኛው የታሪክ የአኢሻ ረዲየላሁ አንሃ ታሪኳ ይህን ይመስል ነበረ። አኢሻ ሰርጓ የተከናወነው ከረሱል ጋር መኖር ከጀመረች ከሁለት ወይም ሶስት ዓመት አካባቢ ነው። ስለ ሰርጓ ሁኔታ አኢሻ እንዲህ ስትል ታወጋናለች። አንድ ቀን ከጓደኞች ጋር እየተጫወትኩ ነበር። ረዥሙና ዘንፋላው ጸጉሬ በወጉ አልተጎነጎነም ትላለች። ጨዋታዬ ላይ በነበርኩበት ሰዓት ቤተሰቦቼ ከምጫወትበት ቦታ መጥተው ወሰዱኝ። ከዛም ለሰርግ እንድዘጋጅ አደረጉኝ። ባህሬን አገር የተሰራ ቀይ ሰረዝ ያለው የሙሽራ ልብስ አለበሱኝ። እናቴም ጥቂት የመዲና ሴቶች ከበሩ ላይ ቆመው ወደሚጠባበቁባት አዲሱ ጎጄ ወሰዱኝ። ጋብቻሽ ለመልካምና ለደስታ ይበለው፣ ሁሉም ያማረ ይሁንልሽ ሲሉ በደስታ ተቀበሉኝ ትላለች አኢሻ። ከዚያም በፈገግታ የተሞሉት ነቢዩ ሰለላሁ ዐለይሂ ወሰለም ለሰርጉ ከተዘጋጀችው ወተት ተጎንጭተው ሰጡኝ። እኔም ስላፈርኩኝ በእጄ እንዳያስኩት ቀረሁ። ቢሆንም እንኳ እንድጠጣ ስላደፋፈሩኝ ጠጣሁ ትላለች አኢሻ ረዲየላሁ አንሃ። ቀሪውን ከአጠገቤ ለነበረችው እህቴ ለአስማ አሳልፌ ሰጠሁ ትላለች። በዚህ ሁኔታ ሁሉም ታዳሚዎች እየተቀባበሉ ተጎነጩለት። በዚህ እጅግ ቀላልና የተባረከ በሆነ መልክ ነበር ጋብቻው የተካሄደው ትለናለች እናታችን አኢሻ ረዲየላሁ አንሃ። አኢሻ የነቢዩ ሚስት መሆኗ የጨዋታ ሕይወቷን አልገታትም። ወጣት ጓደኞቿ ሊጎበኟት አዘውትረው ወደ ቤት ይመጡ ነበር። ስለዚህም ሁኔታ አኢሻ እንዲህ ስትል ትናገራለች። ሴቶች ጓደኞቼ መጥተው በመጫወት ላይ ሳለን ነቢዩ ሰለላሁ ዐለይሂ ወሰለም ከውጭ ወደ ቤት በሚመጡበት ጊዜ ጓደኞቼ በመፍራት ቤቱን ለቀው ይወጣሉ። ነቢዩም የእነርሱ ከኔ ጋር መሆን እንደሚያስደስተኝ ስለሚያውቁ ለእኔ ውዴታ ሲሉ እንዲመለሱ ያደርጓቸዋል። አንዳንድ ጊዜም ቤቱን ከመልቀቃቸው በፊት ባላችሁበት ሁኑ በማለት ባሉበትም ያረጓጓቸው ነበር ጓደኞችን ትላለች አኢሻ ረዲየላሁ አንሃ። አንዳንዴም በጨዋታቸው ላይ ይሳተፋሉ አዛኙ ነቢይ ሰለላሁ ዐለይሂ ወሰለም። አኢሻ ከረሱልም ጋር እያለች ልጅነቷን በጨዋታ ነበር ያሳለፈችው። መልእክተኛውም ነጻነት በመስጠት ከጓደኞቿ ጋር በመሆን ልጅነቷን በማያስቆጫት መልኩ ተጠቅማበት እንድታልፍም አድርገዋታል። አኢሻ የመጀመሪያ የመዲና ሕይወቷ ትጋትና ጥንካሬ የሚጠይቅ ፈታኝ አጋጣሚ በለጋ ዕድሜዋ በዲኗ ምክንያት ስደተኛ ሆና ወደ መዲናም አቅንታለች። በቀጣይ ክፍል ሶስት ላይ የመዲና ሕይወቷ ምን እንደሚመስል የምንዳስሰው ይሆናል። ክፍል ሶስትን ትጠባበቁናላችሁ። ከዛ በፊት ግን ፕሮግራማችን በየቀኑ የምንለቃቸውን ቪዲዮዎች ወደ እናንተ እንዲደርሱ ሰብስክራይብ በማድረግ ለሌሎች ጓደኞቻችሁ እንዲደርሱ ሼር በማድረግ ላይክን በመጫን የቻናላችን ተከታታዮች እንዲሆኑ በዚሁ አጋጣሚ ጋብዘናችኋል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።